ሐራም በሬዲዮ 98.7 እንደምን አደራችኋል አድማጮች። ከሐራም በሬዲዮ 98.7 የሳቱን አጫጭር ስፖርት መረጃዎች ይዤላችሁ ቀርብ ያለው ክብራ ባቦዬ ነኝ። አብራችሁን ቆዩ። ወደ ቀዳሚ መረጃ አልፋለሁ። የድሬዳዋ ከተማ በተጫዋቾች በቀረበበት አቤቱታ የኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን ኮሚቴ ውሳኔ አስተላልፏል። በቤቲንግ የኢትዮጵያ ፕሪሚየር ሊግ እየተሳተፈ በሚገኘው ድሬዳዋ ከተማ የዘንድሮ ውድድር ዓመት ከመጀመሩ በፊት ከአራት ተጫዋቾች ጋር ለመለያየት ድርድር ተቀምጦ እንደነበር ይታወሳል። ከአራቱ ተጫዋቾች መካከል አንዱ የሆነው አማካዩ ዳንኤል ኃይሉ በድርድሩ ሳይስማማ ቀርቶ ጉዳዩን ወደ ኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን ኮሚቴ እንደወሰደው አይዘነጋም። ተጫዋቹም ከነሐሴ ወር ጀምሮ ደሞዝ አልተሰጠኝም በማለት የጠየቀውን ጥያቄ ሲመለከት የነበረው የኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን ኮሚቴ የተጫዋቹን ጥያቄ በመንተራስ ክለቡን ምላሽ እንዲሰጥ ጠይቆ ነበር። ክለቡም በምስክሮቹ በሰጠው ምላሽ ተጫዋቹ ያለ ፍቃድ የዝግጅት ጊዜውን አቋርጦ እንደወጣና ውል ለማቋረጥ የቀረበውን ድርድር አለመቀጠሉን ጠቅሷል። የቤቱ አቅራቢውን ጥያቄና የተጠሪውን ምላሽ ያዳመጠው የዲሲፕሊን ኮሚቴው በመመሪያ አንቀጽ 89 መሰረት የሚከተለውን ውሳኔ ሰጥቷል። በዚህም ክለቡ ለተጫዋቹ ከነሐሴ 2014 ዓ.ም ጀምሮ እስከ ውል ማብቂያው ድረስ ያልከፈለውን ደሞዝ በሰባት ቀናት ውስጥ እንዲከፍል፣ አለበለዚያ ከተገኘበት በየቀኑ 2% መቀጮ ጨምሮ እንዲከፍል አዟል። ክለቡ ይግባኝ በማለት መብት ቢሰጠውም ቅጣቱን ካልፈጸመ ከዝውውር እንዲታገድና ከፌዴሬሽኑ ምንም አይነት አገልግሎት እንዳያገኝ ተወስኗል። የኢትዮጵያ ፕሪሚየር ሊግ የምስል መብት ባለቤት የሆነው ሱፐር ስፖርት የቀጥታ ስርጭት ለማስተላለፍ የሚመለስበት ጊዜ ታውቋል። ከ2013 ዓ.ም ጀምሮ የሀገራችንን ከፍተኛ የሊግ እርከን ውድድር በቀጥታ እያስተላለፈ የሚገኘው ሱፐር ስፖርት ዘንድሮ ከ24ኛ ሳምንት የሊጉ ጨዋታዎች በኋላ ጨዋታዎች እያሳየ እንደማይገኝ ይታወቃል። የሊጉ ውድድር በ28ኛ ሳምንት በአዳማ ከተማ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ሲቀጥል የመጨረሻ 29ኛና 30ኛ ሳምንት ጨዋታዎች ለማስተላለፍ ቀድሞ አቅዶ የነበረው ሱፐር ስፖርት አንድ ሳምንት በመጨመር ከ28ኛ ሳምንት ጀምሮ ውድድሩን ለማስተላለፍ እንደወሰነ ታውቋል። የሱፐር ስፖርት የፕሮዳክሽን ባለሙያዎችና ጋዜጠኞች ረቡዕ አዳማ እንደሚገቡ የታወቀ ሲሆን ከሐሙስ ጀምሮ ያሉትን የ28ኛ ሳምንት ጨዋታዎችና ቅዳሜ የሚደረገውን ተጠባቂ 26ኛ ሳምንት የቅዱስ ጊዮርጊስና ባህርዳር ከተማ ተስተካካይ መርሃ ግብርም እንደሚያስተላልፉ ተረጋግጧል። የስፔን ላሊጋ ባርሴሎና በተጫዋቾች ዝውውርና ተያያዥ የፋይናንስ ጉዳይ ያስገባውን ሰነድ እንዲሁም የአዋጭነት እቅድ አጽድቋል። ከዚህ ጋር ተያይዞ በስፋት ሲዘገብ የነበረው የሊዮኔል ሜሲ መመለስ አሁን እልባት እንዳገኘ ተገልጿል። በዚህም ባርሴሎና ሊዮኔል ሜሲን ማስፈረም እንደሚችል ተገልጿል። ወደ ሳውዲ አረቢያው ክለብ አልሂላል ሊያቀና ይችላል ተብሎ በስፋት ሲገለጽ የነበረው አርጀንቲናዊ ኮከብ ሊዮኔል ሜሲ ወደ ባርሴሎና መመለስ እንደሚፈልግ በተለያዩ ጊዜያቶች ሲናገር እንደነበር ይታወሳል። ከላሊጋ ውሳኔ በኋላ የሊዮኔል ሜሲ ወኪልና አባቱ ሃርጌ ሜሲ እንደተናገሩት ሜሲ ወደ ባርሴሎና መመለስ እንደሚችል አውቀናል ሲሉ ተናግሯል። ሃርጌ ሜሲ አክለውም ሜሲ ወደ ባርሴሎና መመለስ ይፈልጋል፣ ክለቡም እሱን ማስፈረም ይፈልጋል፣ ሁሉንም ነገር በቅርቡ እናሳውቃለን ሲሉ ሜሲ ወደ ባርሴሎና የመመለስ እድሉ እጅግ ሰፊ እንደሆነ ጠቁመዋል። ቶተንሃም ሆትስፐር አዲስ አሰልጣኝ ለማስፈረም መስማማቱ ተገልጿል። ቶተንሃም ሆትስፐር የሴልቲኩን አሰልጣኝ አንጄ ፖስተኮግሉን ለመቅጠር ከሴልቲክ ጋር እና ከአሰልጣኙ ጋር ስምምነት ላይ መድረሳቸው ተሰምቷል። የ57 ዓመቱ አውስትራሊያዊ አሰልጣኝ አንጄ ፖስተኮግሉ በስኮትላንድ ከሴልቲክ ጋር የሶስትዮሽ ዋንጫ ባለቤት ከሆኑ በኋላ ለቶተንሃም የአሰልጣኝነት ቦታ እንደታጩ የተገለጸ ሲሆን በመጪዎቹ ጥቂት ቀናት ዝውውሩ ሙሉ በሙሉ ተጠናቆ ይፋ እንደሚደረግ ተገልጿል። አንጄ ፖስተኮግሉ በቶተንሃም ሆትስፐር የሁለት ዓመት ኮንትራትና ለተጨማሪ የውድድር ዘመን አማራጭ የሚሆን የኮንትራት ውል እንደቀረበላቸው ተሰምቷል። በተጨማሪም ቶተንሃም ለሴልቲክ ካሳ እንደሚከፍልም ተነግሯል። ፈረንሳዊው የሪያል ማድሪድ ኮከብ ካሪም ቤንዜማ ከ14 ዓመታት ቆይታ በኋላ ከሪያል ማድሪድ ጋር ተለያይቷል። በባላንዶር አሸናፊው ካሪም ቤንዜማ በሪያል ማድሪድ የመቆየቱ ነገር አጠራጣሪ እንደነበር በተደጋጋሚ ሲገለጽ እንደነበር ይታወሳል። ካሪም ቤንዜማ እሁድ ዕለት በክለቡ የመጨረሻውን ጨዋታ በሳንቲያጎ ቤርናቢው አድርጎ አንድ ግብ በማስቆጠር የማድሪድ ቤት አጨራረሱን አሳምሯል። ካሪም ቤንዜማ በሪያል ማድሪድ ቤት በቆየባቸው 14 ዓመታት 5 ሻምፒዮንስ ሊግ ዋንጫዎችን ጨምሮ 25 ታላላቅ ክብሮችን ከሪያል ማድሪድ ጋር ማሳካት ችሏል። ካሪም ቤንዜማ ለሪያል ማድሪድ 648 ጨዋታዎችን አድርጎ 354 ግቦችን አስቆጥሯል። የክለቡም ሁለተኛውም የምንጊዜም ኮከብ አግቢ ነው። ቤንዜማ በቀጣዮቹ ቀናቶች የሳውዲ አረቢያውን አልኢታድን እንደሚቀላቀል በርካታ ዘገባዎች አስነብበዋል። ቤንዜማ በአልኢታድ በአመት 200 ሚሊዮን ዩሮ እንደሚያገኝም ተገልጿል። ከዚህ ጋር በተያያዘ የሪያል ማድሪዶቹ ኤዲን ሃዛርድ፣ ማርኮ አሴንሲዮ እና ማሪያኖ ዲያዝ ከክለቡ ጋር ተለያይተዋል። የኤዲን ሃዛርድ እና ማሪያኖ ዲያዝ ቀጣይ ማረፊያ ያልታወቀ ሲሆን ስፔናዊ ማርኮ አሴንሲዮ የፈረንሳዩን ፒኤስጂ እንደሚቀላቀል ተገልጿል። አድማጮቻችን ለሰዓቱ ያዝናቸው አጫጭር ስፖርት መረጃዎች እኚህ ናቸው። ከቀሪ ሐራም በሬዲዮ ዝግጅቶች ጋር መልካም ቆይታ። ሐራም በሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉን።